ክብር ያለኝ በዛም ታንጭ ያደኩ ሰው ነኝ እና በጣም ይቅርታ ያስከፏችሁ ሰዎች፣ የተቆጣችሁ ሰዎች። ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ጤናችሁ ይብዛ እያልኩኝ እንግዲህ ሰሞኑን መነጋገር የነበሩ ጉዳዮችን ልነግራችሁ የመጣ ነው። እንግዲህ የመጀመሪያው ከእሁድ ጀምሮ በጣም መነጋገሪያ የሆነው የጋዜጠኛ ናፍቆት ትግስቱ በኢቢኤስ ላይ አንድ ነገር ተናግራ በጣም በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ዘንድ ከፍተኛ ቁጣ ደርሶባት ነበረ። የተናገረችውም ንግግር እንደዚህ የሚል ነበረ። ኢየሱስ ክርስቶስ በኃጢአተኛ የሰው ገላ ውስጥ አድሮ ሰውን ያዳነበት የሚል አረፍተ ነገር ተጠቅማ ነበረ። በተለይ በኃጢአተኛ ገላ ውስጥ የምትለዋ አባባል ትክክለኛ ስላልሆነ ይቅርታ እንድጠይቅ በጣም ፌስቡክ ላይ እንደዚሁ የተለያዩ ሶሻል ሚዲያዎች ላይ በምዕመናኑ ዘንድ ታላቅ የሆነ ተቃውሞ ተነስቶባት ነበረ። ናፍቆት ይህንን አስመልክታ የሚቀጥለው ቅዳሜ ከሰዓት በሚቀርብ ቅዳሜ ከሰዓት ፕሮግራም ላይ ቀርባ ይቅርታ ጠይቃለች። ሙሉ ፕሮግራሙ እንግዲህ የሚቀጥለው ቅዳሜ ከሰዓት በኢቢኤስ ይቀርባል። እዛ ላይ መመልከት ትችላላችሁ። ንግግሯ በኃጢአተኛ ገላ ተወልዶ የሚለው አባባሏ በኢትዮጵያ ኦርቶዶክስ አማኞች ምዕመናን ዘንድ በጣም ቁጣን ያስነሳ ቢሆንም አንዳንድ ደግሞ የሌላ እምነት የፕሮቴስታንት እምነት አማኞች ደግሞ ምንም አልተሳሳተችም በማለት የደግፏት አንዳንድ ሰዎች አሉ። ለምሳሌ ዘማሪት ዘርፌ ከበደ እሷን በመደገፍ የተለያዩ ጽሁፎች ሲጽፍ ነበረ። በሌላ ጎኑ ደግሞ ናፍቆትን በጣም በጣም ሲሰድቡ አስተቻቸዋት የነበሩ ምዕመናኖች ነበሩ። ለማንኛውም ልጅቷ እንግዲህ የስድስት ወር እርጉዝ ናት። ያው በተቻለ መጠን የንግግር ግድፈት እንደሆነ ተናግራ በጣም እያለቀሰች ይቅርታ ጠይቃለች። መላው የእምነቱ ተከታዮች ማለት ነው። አስቤ አቅጄ ህብረተሰቡን ለመስደብ እምነቱን ለመስደብ አይደለም። እኔ በጨዋ ቤተሰብ ውስጥ ያደግኩ ነኝ። የማንም ሃይማኖት አክብራለሁ በማለት ያው ይቅር እንዲሏት ይቅርታ ጠይቃለች ማለት ነው። እንግዲህ ይቅርታዋን የተቀበሉ አሉ፣ ያልተቀበሉ አሉ። እንደዚሁም ይቅር ማለት አይጠበቅባትም የሚሉም ነበሩ። እናንተ የአዲስ አበባ ተከታታዮች ወይ ደግሞ ይህ ቪዲዮ የምትመለከቱ ሰዎች ይቅርታ መጠየቅ ነበረባት ወይ አግባብ ነው ወይ በሚሉት ወገን ናችሁ ወይስ ይቅርታ መጠየቅ አይገባትም፣ ትክክለኛ ነገር ነው የተናገረችው በሚሉት ወገን ናችሁ? እንወያይበት። ለማንኛውም ሙሉ ቪዲዮውን በኢቢኤስ በቅዳሜ ከሰዓት መመልከት ትችላላችሁ። ወደሚቀጥለው መረጃ ወስዳችኋለሁ። እህተ ማርያም ይመለከታል። እንግዲህ እህተ ማርያም ለብዙ ወራቶች ታስራ ከወጣች በኋላ እንደ ድሮ መድረክ ላይ ወጥታ ያው የተለያዩ ትንቢቶችን መናገር አቁማለች እና ሰሞኑን ደግሞ በአዲስ ነገር መታለች። እዚህ ምስሉ ላይ እንደምትመለከቷት እንግዲህ ጉደኛ ገበሬ ሆና መታለች። ወደ ግብርናው አዘን ብላለች። ግብርናው ላይ እንደምትዋት ማሳ ላይ ውሃ እያጠጣች እየቆፈረች ቦቴዋን አድርጋ ያው የምትይዘው የነበረውን መቋሚያዋን ትታ እንግዲህ ወደ ሞፈርና ቀንበር ገብታለች። በጣም አሪፍ ነገር ነው ብዬ ነው ማምነው። እንደዚህ እርሻ ላይ ሴት ልጅ እንደዚህ ያው ስትሳተፍ፣ በተለይ ደግሞ እህተ ማርያም ሙሉ በሙሉ ትንቢቱ ላይ ሃይማኖቷ ላይ ነበረ የራሷ ሃይማኖት ላይ ተተኩረው። ነገር ግን አሁን ወደ ግብርናው ገብታ በዚህ መልኩ ግብርናዋን እየሰራች ትገኛለች። እምነቷንም ጎን ለጎን እያስገደች ነው። ነገር ግን እንደ ድሮ ያው ፌስቡክ ላይ ዩቲዩብ ላይ የወጣች ትንቢት አይቻለሁ እንደዚህ አይቻለሁ ብላ ሰዎች የሚከፋፍሉ ንግግሮች ከመናገር ተቆጥባ ወደ መሬት ወርዳ እንግዲህ በዚህ መልኩ ወደ ግብርናው ገብታለች። እስቲ በዚህ ዙሪያ የምትላላችሁ እንወያይበት። በመጨረሻ እንግዲህ አንድ የሚያሳዝን ነገር አሁንም በመተከል ተከስቷል። አልቆም ያለው የመተከል እንግዲህ ጭፍጨፋ ትላንትና ቀጥሎ ውሎ
በጣም ብዙ ሰዎች እንደተገደሉ ሰምቻለሁ አንብቤያለሁ። በጀርመን ድምጽ አሁን ወጣ መረጃ ይወት ከ27 ሰዎች በላይ እንደተገደሉና በጣም ብዙ ቤቶች ንብረቶች እንደተቃጠሉ ሰምተናል። መተከል እንግዲህ ከስር መሰረቱ ጉዳዩ ሊፈታ አልቻለም። ከዚህ በፊት በሶማሊያና በኦሮሚያ ቦርደር ላይ ይሆን የነበረው ነገር ነው አሁን ደግሞ በዚህ መልኩ ይሆን ያለውና መንግስት እንግዲህ አትኩሮት ሰጥቶ መፍትሄ እንዲያቀርብ መልካም ነው ብዬ አምናለሁ። ነፍስ ይማርላሉኝ ለሞቱ ለቆሰሉ ለተጎዱ ወገኖቻችን። አይዞን እንግዲህ አንድ ቀን ብርሃን ይመጣል ምንም አምነው። አዲስ አውቶች ነን ያጠናከርንላችሁ ዘገባ ይህን ይመስል ነበረ። ደግሞ እስከማገኘችሁ ድረስ ጤና ይስጥልኝ። ቻው ቻው።